مرجو منك تيجي جمر بسم الله وولد ومنفس قدوس أهدو أملاك أمين إغياري تسويج كوران مشروع تشاتشن بزاري ولت سرقات شوني أكبر أشو يتكسيان أقل قوة تشاتشن بكذير سندو من أدر أشو ندك زيار ملكم فكار إنجدي زاري ترسوست يدهر أشن وانا صافي مقاوي سرات يتواركنا የደብሩ መርጌታ መምህር ጥበቡ ሁለቱም በሚያገለግሉበት ቤተክርስቲያናችን ላይ ሰርጋቸውን በስርዓተ ተክሊል አድርገዋል። እናን መርሃ ግብር ነው ያከበርነው ያለነውና እንግዲህ ቅኔ እንዳደርግላቸው ሙሽሮቹ ስለጋበዙኝ ነው። ቅኔ ማለት እንግዲህ እግዚአብሔር የሚመለክበት አምልኮተ እግዚአብሔር የሚፈጸምበት መንፈሳዊ ሀብት ነው። ከአምልኮተ እግዚአብሔር ቀጥሎ ደግሞ በቅኔ መልካም ስራ የሰሩ ሰዎች ይመሰገናሉ። ያጠፉ ሰዎችም ደግሞ በቅኔ ሸንቆጥ ይደረጋሉ ይገረፋሉ ማለት ነው። እና ቅኔም ምስጋናም ነው፣ ላጠፉ ሰዎች ደግሞ ግርፋት ነው ማለት ነው። እና እንግዲህ ለሙሽሮች ለሰርጋቸው ክብር ሲባል ቅኔ ለማድረግ ተጋብዣለሁኝ። ለእግዚአብሔር መልካም ፈቃድ እንግዲህ ቅኔውን እንጀምራለን። የማደርገው ሙሉ ቤት ቅኔ ነው። እንግዲህ ቅኔው ስትከታተሉት ሙሽራው የደብሩ ጻፊ ተዋረክ ይባላል፣ መርጌታው ጥበቡ ይባላል። እና ይህን አስመልክቶ ነው ቅኔው የሚደረገው። እና ስማቸውን ከነገርኋችሁ እንግዲህ ቅኔው ይገባችኋል ብዬ ስለማስብ ነው። ከጉባኤ ቃና ጀምራለሁ። ቃል አጽም እግዚኦ ወለቡ ጽራህየ ምረውና ስጋ ሰሎሞን አመጸለየ ከመ ይትባረክ ጥበቡ ጥበቡ ይትባረክ ጸሎቶ እስመ ይፌጽም ጥበቡ። ምረውና ስጋ ሰሎሞን አመጸለየ ከመ ይትባረክ ጥበቡ ጥበቡ ይትባረክ ጸሎቶ እስመ ይፌጽም ጥበቡ። ዘአምላኪ አምላኪ አምላኪ እገይስ አብየከ ይቤም ያሬድ ምራዊ ብዙህ ትብሴት ከብካበ ትንሣየ አንከራ አንስ ወኪያሁኒ ዜነዋ ለእሉ ሐዋርያ ተወልድ ገዛይት። ይቤም ያሬድ ምራዊ ብዙህ ትብሴት ከብካበ ትንሣየ አንከራ አንስት ወኪያሁኒ ዜነዋ ለእሉ ሐዋርያ ተወልድ አርዴት። እግዚኦ ሚ በዝሁ እለ ይሳቀዩኒ አመዋዜማ ከብካብ ጊዜ መራሂ ይመርህ ዘመንፈሰ ያሬድ ዜማ ብሂሎ ይትባረክ ውስተ ማሕሌት አውደ ግርማ። ብሂሎ ይትባረክ ውስተ ማሕሌት አውደ ግርማ ጥበቡ ይትቀነይ ቅኔ ምረውና ግሩመ ወመአድመ ወመአድመ በጻማ አመዋዜማ ከብካብ ጊዜ መራሂ ይመርህ ዘመንፈሰ ያሬድ ዜማ ብሂሎ ይትባረክ ውስተ ማሕሌት አውደ ግርማ ጥበቡ ይትቀነይ ቅኔ ምረውና ግሩመ ወመአድመ በጻማ። ከዚህ ቀጥሎ እንግዲህ ዋዜማ ነው። ዋዜማ ስላሴ ዘይዜና መወድስ ሰዓቱን ለመቆጠብ ያክል አጫጭር ቅኔዎችን ነው የማደርገው። ሌሎች መምህራንም ስላሉ ቅኔውንም ለእነሱ ጊዜውን እንዳልወስድባቸው አጫጭሮችን ቅኔዎችን የማደርጋቸው። አጭር ዋዜማ አለ፣ ስላሴ አጭር አለ፣ ህንጽሃ የሚባለው አጭር ዘይዜ አለ፣ ሳህልከ የሚባለው ከዚያ ቀጥሎ ደግሞ አጭር መወድስ አለ። በአጭር በአጭር ከዚህም በኋላ አድርጌ ሌላውን ለመምህራኑ ለቃለሁ መድረኩን ማለት ነው። እግዚአብሔር ነግሰ ሰባቲሁ ለብሰ ለእግዚአብሔር ምድር በምልአ እግዚአብሔር ነግሰ ሰባቲሁ ለብሰ ለእግዚአብሔር ምድር በምልአ ይንትሐወቅ እምከምካለ ወልዳ ለድንግል ንጽህና ይቤመ ያሬድ ምራዊ ብዙህ ለይልና ይንትሐወቅ እምከምካለ ወልዳ